ሰላም ውድ የኢትዮቴክ ቪዲዮ ተከታታዮች እንደምናችሁ። ዛሬ በዚህ ቪዲዮ ደግሞ የምናየው ምንድነው ላይክ አሪፍ የሆነ ኦንላይን ገንዘብ ሜክ የምታደርጉበት ዌብሳይት ነው የማሳያችሁ ማለት ነው። እንግዲህ ይህን ዌብሳይት ተጠቅማችሁ በወር $100 በላይ መስራት ትችላላችሁ። ይህም በወር ስንሰላው ከ5000 ብር በላይ ከ5000 ምናምን ብር በላይ አካባቢ ገንዘብ ሜክ ማድረግ ትችላላችሁ ማለት ነው። ይህን ዌብሳይት ተጠቅማችሁ እንግዲህ 5000 ምናምን ብር ምን ስራ ሰርቶ ነው ብላችሁ ጥያቄ ላደረባችሁ ደግሞ ላይክ የሚያሰራችሁ ስራ ምንድነው? የምትሰሩት ስራ ላይ ሰርቬዎችን ነው የምትፈጽሙት። የተለያዩ ሰርቬዎች ይሰጣችኋል። ቀላል ያሉ ሰርቬዎች ናቸው። ላይክ እነሱን ሰርቬዎች ትፈጽማላችሁ። እንዲሁም የተለያዩ ጥያቄዎች አሉ። እነሱን ጥያቄዎች በመመለስ እናንተ ይህንን ገንዘብ ይሰጣችኋል አሴ ሪዋርድ ለሰራችሁት ስራ ማለት ነው። አሪፍ ዌብሳይት ነው፣ እንደምትወዱት አልጠራጠርም። ግን ወደ ቪዲዮ ከመግባት በፊት በመጀመሪያ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። እንዲሁም ደግሞ ቪዲዮ ከተመቻችሁ ላይክ የምትለዋን በተን በመንካት አብሮነታችሁን አሳዩኝ እያልኩኝ ወደ ቪዲዮ ገባለሁ። እሺ ወደ ቪዲዮ ስገባ ቀጥታ ወደ ብራውዘራችሁ ትሄዳላችሁ። ያው ክሮም ብራውዘር ላይ ነው ያለሁት። ከዛ ሰርች ባሩ ላይ በመሄድ አሁን ምጽፈው ሊንክ አለ። እሱ ሊንክ ይሄ ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ። ሪፈራል ኮድ ነው። ይሄ ሊንክ ተጠቅማችሁ ነው እንግዲህ ይሄ ሊንክ ዲስክሪፕሽን ላይ እንዳልኳችሁ አስቀምጥላችኋለሁ። ከዛ እናንተ ይሄ ሊንክ ተጠቅማችሁ በምትገቡበት ጊዜ የመግቢያችሁ ወይም ይሄን ሪፈራል በመጠቀማችሁ ብቻ ለናንተ $1 as a reward ይሰጣችኋል ማለት ነው። ያም አሪፍ አድቫንቴጅ ነው ለናንተ ብዬ አስባለሁ። ይሄ ሊንክ ተጠቅማችሁ ቀጥታ ጎ ትሉታላችሁ። እኔ ኦሬዲ የራሴ አካውንት ስላለኝ ዝምብዬ በሱ አካውንት ነው የምገባው። ግን በሱ አካውንት ከመግባቴ በፊት መጀመሪያ እንዴት እንደሚፈጠር ሳይን አፕ እንዴት እንደምታደርጉ ላሳያችሁና በዛኛው አካውንት ገብቼ ደግሞ ውስጥ ያሉትን አንዳንድ ነገሮች አሳያችኋለሁ ማለት ነው። እሺ እዚህ ጋር ሳይን አፕ ፎር ፍሪ ቱ ስታርት አርኒንግ ይላል። እዚህ ጋር ፈርስት ኔማችሁን ታስገባላችሁ። ፈርስት ኔም ለምሳሌ እዚህ ጋር ኢትዮ ልዋለው። እንትና አካውንቱን አልፈጥረውም ግን እንዴት እንደምታደርጉት ብቻ ለማሳየት ነው። ኢትዮ እዚህ ጋር ቴክ ቪዲዮ ልበለው ዝም ብዬ ቴክ ኦኬ ኢትዮ ቴክ ቪዲዮ እለውና ከዛ ቀጥታ ኢሜል አድሬስ ላይ ትገቡና ኢሜል አድሬሳችሁን የራሳችሁ የሆነ ማንኛውም የጂሜል አድሬስ ይሆናል እሱን ታስገቡለታላችሁ ኢሜል አድሬስ ላይ። ከዛ ቀጣዩ ምንድነው ዩዘር ኔም ነው። ዩዘር ኔም ላይ ደግሞ ለየት ያለ ላይክ ኢንስታግራም የምትጠቀሙበት ቲክቶክ whatever የምትጠቀሙባቸው ዩዘር ኔሞች አሉ። ቴሌግራም የምትጠቀሙ ላይክ እንደነሱ አይነት ዩዘር ኔሞችን የሚጠይቀን ሌላ ሰው ያልተጠቀመው ዩዘር ኔም ማለት ነው። እሱን ታስገቡለታላችሁ። ልክ እሱን ካስገባችሁ በኋላ ፓስወርዳችሁን ወይም ማትረሱት የናንተ የይለፍ ቃል ፓስወርድ ታስገቡለትና እዚህ ጋር I have read the service terms and privacy policy የሚላለ እሱን አንድ ጊዜ ቲክ ታረጋላችሁ። ከዛ ደግሞ ቀጥሎ I consent to data processing in the United States ይላል። እዚህ ጋር እሱንም አንድ ጊዜ ቲክ ታረጉትና ቀጥታ ሬጂስተር ነው የምትሉት። ልክ ሬጂስተር እንዳላችሁት ወደ ቀጥታ ወደ እንትኑ ይከፍትላችኋል፣ ወደ አካውንቱ ይገባላችኋል ማለት ነው። ያን ያህል ቀላል ነው ይሄንን መፍጠር ማለት ነው። ልክ ከፈጠራችሁ በኋላ እንግዲህ ቀጥታ ወደ ሎጊን ፔጅ ነው የሚያመጣችሁ። እንደዚህ አይነት ሎጊን ፔጅ ይመጣላችኋል። እዛ እንደዚህ አይነት ሎጊን ፔጅ ይመጣላችሁ እንግዲህ ምን እንደምታስገቡለት ሎጊን ፔጃችሁ ላይ የመጀመሪያው ላይ የናንተ ሁለት ነገር ነው ይመጣላችሁ። ዩዘር ኔም እና ፓስወርድ የሚል ነው። ሎጊን ለማድረግ ዩዘር ኔም ቅድም ያስገባችሁት ዩዘር ኔም እዚህ ጋር ታስገቡታላችሁ። እኔም ይኸው እዚህ ጋር ዩዘር ኔሜን አስገባለሁ ማለት ነው። እዚህ ጋር ነው ዩዘር ኔም አስገባውለት። ልክ ዩዘር ኔም ካስገባችሁ በኋላ ደግሞ ሌላ የሚጠይቃችሁ ነገር አለ። እሱ ደግሞ ምንድነው መሰላችሁ? ፓስወርድ ነው። ፓስወርድ ደግሞ ቅድም ያስገባችሁት የይለፍ ቃል አለ። እሱ የይለፍ ቃል ታስገቡለታላችሁ ማለት ነው። ልክ እሱን ከጨረሳችሁ በኋላ ሪሜምበር ሚ ኦን ዲስ ዲቫይስ ትሉታላችሁ። ያ ማለት እዚህ ስልክ ላይ ስገባ ሁሉ ጊዜ ሎጊን በይ አትበለኝ ሎጊን በል አትበለኝ ትሉታላችሁ። ከዛ አውቶማቲካሊ ቀጥታ እናንተ እንደሆናችሁ ሪኮግናይዝ አድርጎ ሎጊን ያስደርጋችኋል ማለት ነው። ቀጥታ ሳይን ኢን ትሉታላችሁ። እዚህ ጋር ያለው ነገር ካስገባችሁ በኋላ ልክ ያው ሳይን ኢን እንዳላችሁት ቀጥታ ወደ የእናንተ ዳሽቦርድ ይወስዳችኋል ማለት ነው። እንደምታዩት ይሄ የኔ ዳሽቦርድ ነው። ያው እንትኑ ላንድስኬፕ ስላደረኩ ስልኩን ስክሮል እያደረኩ ነው የማሳያችሁ። እንግዲህ
እዚህ ጋር ነው ኤርኒንጋችሁ የሚጻፈው ወይም ኤርን ያረጋችሁት ነገር የሰራችሁት ስራ እዚህ ጋር ይመጣላችኋል። እኔ አሁን ለምሳሌ በዚህኛው አካውንቴ ሌሎች አካውንቶች አሉኝ ግን በዚህኛው አካውንቴ ምንም አልሰራውም። ዛሬ ምንም አልሰራውም። አጠቃላይ ከረንት ባላንስ $1 ከ18 ሳንቲም አካባቢ አለው። ገና አዲስ የተከፈተ አካውንት ነው። እንደ ምሳሌ ነው ይሄንን አካውንት የከፈትኩት ለእናንተ ለማሳየት አካባቢ መጀመሪያ የከፈትኩት አካውንት ነው። እሺ ሰርቬይ የሚል አለ ሆም ላይ ነው ያለ ነው። ሰርቬይስ ላይ ተገቡና ላይክ ለሰርቬይ ትመዘገባላችሁ እንዳልኳችሁ እዚህ ጋር ያለውን ፎርም እኔ ስለሞላሁት ነው እንጂ ሰርቬይ ይጠይቃችኋል ማለት እናንተ ጥያቄዎች ይጠይቃችሁና ላይክ ሰርቬዮች ሲኖሩ ቀጥታ ያሳውቃችኋል። አሁን ላይ ምንም አይነት ሰርቬይ የለም ይለኛል ግን ሰርቬይ ባለ ሰዓት በእያንዳንዱ ሰዓት ያሳውቃችኋል። ይሄን አፕ እንግዲህ ይሄን ዌብሳይት እንግዲህ ምርጥ የሚያደርገው ነገር ምንድነው ኦፈሮች አሉት ስላችሁ የተለያዩ ስራዎችን ትሰራላችሁ። ሲፒኤክስ ሪሰርች አለ ሲፒኤስ ሪሰርች ተጠቅማችሁ ሊሆን ይችላል። እንዲሁም ደግሞ ብዙ የሰርቬይ መስሪያ አፖች አሉ የሰርቬይ መስሪያ ዌብሳይቶች አሉ ማለት ሌሎች ናቸው። ከዚህ ከፓጋዛኒ ጋር የሚሰሩ ዌቦች ናቸው ማለት ነው። እነዚህ ዌቦች እንግዲህ የተለያዩ ሰርቬዮችን ለኛ ይሰጡናል ማለት ለምሳሌ እዚህ ጋር ኦፕን ኦፈር ቶሮ የሚል አለ። ኦፈር ቶሮ በመነካበት ሰዓት እነዚህን ታስኮች ከፈጸማችሁ በኋላ እኛ እንትኑን እንሰጣችኋለን ኮይኖችን እንሰጣችኋለን ነው። ሌላ ያልነገርኳችሁ ነገር ምንድነው 100 ኮይን ማለት $1 ማለት ነው። 100 ኮይን $1 ነው ስላችሁ 100 በኮይን ነው የሚሰጣችሁ የሚሰሩትን ገንዘብ ወይ በኮይን ወይ በዶላር ነው የሚሰጣችሁ። በኮይን የሚሰጣችሁ ከሆነ ግን 100 ኮይን የ$1 ቫልዩ ነው ያለው። ለምሳሌ ይሄን ጌም እዚህ ጋር አንድ ሰርቬይ አለ አንድ ጌም አለ። ይሄን ጌም እዚህ ጌም ላይ ያለ ሚሽን አለ ምንድነው ስማሽ ፓርቲ ሂሮ አክሽን ሚል ጌም አለ አንድሮይድ ጌም ነው። እሱ ጌም ብቻ ተጫውታችሁ ወይም የሱን ጌም ታስክ ፈጽማችሁ ብቻ $12 ነው የሚሰጣችሁ ለዛ ጌም ብቻ። እዚህ ጋር ደግሞ ማግኔት ማይነር አንድሮይድ የሚል አለ። ማግኔት ማይነር አንድሮይድንም እንዲሁ ተጠቅማችሁ የሚሰጣችሁ $14 አካባቢ ይሰጣችኋል ማለት ነው። ለዚህ ጌም ብቻ እንዳለ የምታዩቸው ጌሞች በሙሉ እዚህ ጋር $16 $12 የሚሰጣችሁ ኮይኑን ወደ እንትን ስቀይሩት ማለት ነው። ያን እንደዚህ አይነት ብር ነው የሚመጣላችሁ ማለት ነው። ላይክ እንግዲህ በኦፈር ቶሮ ብቻ የምትሰሩት የገንዘብ መጠን ነው ኦፈር ቶሮ ላይ ብቻ የሚያቀርብል። እንደዛውም ትናንሽ ኮይኖች አሉ እንደ 33 ኮይን አለ እዚህ ጋር እንደምታዩት። እዚህ ጋር አፕቱ 584 ኮይን አካባቢ አለ ወደ $5 አካባቢ ማለት ነው። ይሄኛው ራሱ በቃ አሪፍ ነው ማለት እንግዲህ እንዳልኳችሁ ነው። እነዚህ ስራዎች እየሰራችሁ እናንተ በቀላሉ ገንዘብ ማግኘት ትችላላችሁ። እነዚህ ጌሞቹን ደግሞ መጨረስ ያን ያህል ከባድ አይደለም። በተለይ ጌም ላይ አሪፍ ከሆናችሁ አንድ ነገር እየተዝናናችሁ ነው ስራውን የምትሰሩት ኦፈር ቶሮን ከተጠቀማችሁ ማለት ነው። ሌሎችም አሉ ኤዲጂም ይላል። አንዳንዶቹ ላይ ሰሩ ይችላሉ ግን አብዛኞቹ ይሰራሉ። ከ5 ከ6 በላይ ሰርቬይ መስጫ ወይም የሰርቬይ መስጫ ዌብስ እንትኖች አሉ ማለት እዚህ ጋር እንደምታዩት ሌላ ደግሞ ሰርቬይ መስጫ አለ ኤዲጂም ይባላል። ኤዲጂም እንግዲህ ጌም ነው ግን የኤዲጂም እና የዛኛው ይለያል ማለት ነው። እዚህ ጋርም ኮይን ነው የሚሰጣችሁ። እዚህ ጋር 140 ኮይን አለ። እዚህ ጋር አሁን ኮምፕሊት ታስክ ኤንድ ኤርን የሚለው ላይ ገብታችሁ ጥያቄ መልሳችሁ ብቻ ነው 144 ኮይን የሚሰጣችሁ $1 ከ44 ሳንቲም አካባቢ ነው የሚሰጣችሁ ማለት ነው ለዚህ ሰርቬይ ብቻ ብቻ። በዚህ መልኩ እንግዲህ እዚህ ጋር ያሉትን ኦፈሮች እንዳለ የጎበኛችሁ ሃንግ ኤድስ ሚል አለ ኦፒኒየን ካፒታል ሚል አለ ብዙ ናቸው። ዋናድስ የሚል አለ ሬቭለም የሚባል አለ ብዙ ናቸው ማለት እንደምታያቸው ስክሮል አድርጌ ነው እኔ ሲፒኤክስ አለ ሲፒኤክስ ሪሰርች የምንለው ማለት ነው ብዙ ናቸው። እነዚህን እያንዳንዱን የጎበኛችሁ እያንዳንዱ ላይ ያሉትን ሰርቪዎች ኦፈር ታይፖችን እያያችሁ መቀበልና ስራዎችን በቀላሉ መስራት ትችላላችሁ ማለት ነው። እንግዲህ ይሄን ከጨረሳችሁ በኋላ ምንድነው የምታደርጉት መሰላችሁ? ገንዘብ ለመቀበል ስትፈልጉ ቀጥታ ሆም ላይ ትገባላችሁ። ልክ ስራዎች እንዳልኳችሁ በዚህ መልኩ ስራዎችን ሲፈጽሙ አውቶማቲካሊ ብሩ ይደርሳችኋል እናንተ ጋር ወይም ይልኩላችኋል በዶላር ማለት ነው። ልክ በዶላር ከላኩላችሁ በኋላ እናንተ የምታረጉት ነገር ምንድነው? እዚህ ጋር ለምሳሌ የኔ አካውንት እንግዲህ እዚህ ጋር እንደምታዩት ሪድም የሚባል ነገር አለ ሪድም የሚል ነገር አለ። እሱን ስትነኩት ካሽ ሪዋርድስ የሚል ነገር ነው የምታገኙት። ካሽ ሪዋርድስ ላይ ዊዝድሮና ጊፍት ስቶር የሚል አለ። ልክ እንዳልኳችሁ የሰራችሁትን ገንዘብ እንደጨረሳችሁ ስራዎችን ቅድም ባልኳችሁ መልኩ ኦፈሮችን ከተቀበላችሁና ከፈጸማችሁ በኋላ ብሩ እንደተላከላችሁ ቀጥታ ዊዝድሮ የሚለውን እዚህ ጋር ሪድም ላይ መታችሁ ታገኙታላችሁ። ዊዝድሮን ትነኩትና your first and last name should match the name of the recipient ይላል። ከዛ ቀጥታ ትወጡና ይኸውላችሁ እዚህ ጋር
ፔፓል አለው ፔፓሉ በኋላ ደግሞ በፔፓል መላክ ትችላላችሁ እንዳልኳችሁ በፔፓል ሚኒማሙ $10 ነው ማለት ነው ፊ የለው ከፔፓል ውጪ በአማዞን መቀበል ትችላላችሁ ባንክ ትራንስፈር አለው ባንክ ትራንስፈሩ $50 ነው ፒዮኒር አለው ፒዮኒርም ያው ባንክ ነው ታውቃላችሁ እሱም ብዙዎቻችሁ ኢትዮጵያውያን ፒዮኒር ኖራችኋል ብዬ አስባለሁ ፒዮኒር ከሌላችሁ ደግሞ የፒዮኒር አካውንት አከፋፈት እንግዲህ ቪዲዮ መሰራላችሁ ይሆናል ኮሜንት ላይ የምትፈልጉ ከሆነ ያንን ኮሜንት ላይ ጻፉልኝ እኔ ቪዲዮ መሰራላችኋለሁ ምን ችግር የለውም በፒዮኒር $50 ትችላላችሁ በክሪፕቶ እንዲሁም በባይናንስ መቀበል ትችላላችሁ ባይናንስ በመጠቀም እንዲሁም የባይናንስ አካውንት አከፋፈትም ኮሜንት ላይ ጻፉልኝ የምትፈልጉትን የአካውንት አይነት እኔ አሳያችኋለሁ ምንም የሚያሳስብ ነገር የለም እንግዲህ በእነዚህ መንገዶች ገንዘባችሁ ማውጣት ትችላላችሁ ማለት ነው አፑ ያን ያህል አሪፍ ነው $100 እንዳልኳችሁ ሚኒመም ከዛም በላይ ልትሰሩ ትችላላችሁ እሱ እንደናንተ ጥረት ይወሰናል እንዳልኳችሁ ቅድም እንዳሳየዋችሁ $1 $14 $15 ሁሉ ሊሰጣችሁ ይችላል እንደዛውም ደግሞ ትንንሽ የኮይኖችን ይሰጣችሁ ይችላል እሱ እንደናንተ ፍላጎት ይወሰናል ማለት ነው በዚህ መልኩ ያረጋችሁ እንግዲህ አሪፍ ገንዘቦችን ትሰራላችሁ ማለት ነው ቪዲዮ እንደወደዳችሁት አልጠራጠርም እንደዚህ አይነት አሪፍ ቪዲዮዎች እንዲደርሳችሁ ደግሞ ቪዲዮውን ላይክ በማድረግ እንዲሁም ደግሞ ቻናሌ አዲስ የሆናችሁ ከሆናችሁ ቻናሌ ቤተሰብ በመሆን አሪፍ እንደዚህ ኦንላይን ሜኪንግ የሆኑ አስተማሪ እንዲሁም ዕውቀት አዘል የሆኑ ቪዲዮዎችን ስለምሰራ እነሱ ቪዲዮዎች በየቀኑ በየጊዜው ይደርሳችኋል ማለት ነው ስላዳመጣችሁኝ አመሰግናለሁ በሚቀጥለው ቪዲዮ እስከምንገናኝ ቸር ቆዩልኝ